እጁን ከቤተ ክርስቲያን አላነሳም ያለው መንግስትም ከፍተኛ የሆነ ተቃውሞ በመነሳቱ አሁን ጭንቅ ውስጥ እንደገባ ተሰምቷል። በዛሬው ለተም በቤተ መንግስት ሻለቃ ኃይሌ ገብረስላሴን ጨምሮ ብፁህ አቡነ ማቲያስና እንዲሁም ሌሎች ሊቃነ ጳጳሳት ከጠቅላይ ሚኒስትር ዶክተር አብይ ጋር ቤተ መንግስት እየመከሩ እንደሆነ ተሰምቷል። ይሄንን የተመለከተ መረጃ ወድናንተ የምናደርሳችሁ ይሆናል። ዛሬም አፈናው እንደቀጠለ ተሰምቷል። በተለይም በቤተ ክርስቲያን አገልግሎት ውስጥ የሚገኙ ምዕመናን ሰዎችን ያስተባብራሉ ተብለው እየተለዩ እየታሰሩ እየታፈኑ እንደሆነ ተሰምቷል። ከዚህም ጋር በተያዘ ከወደ አሜሪካ ዶክተር አብይን ከፍተኛ ቀውስ ውስጥ የሚከት መረጃ ተሰምቷል። ይህ ምንድነው? በሰዓቱ ወድናንተ የምናደርሳችሁ ይሆናል። ወቅታዊ ጉዳይን አስመልክቶ የሶማሌ ክልል መግለጫ ማውጣቱ ተሰምቷል። የሃይማኖት ጉዳይ በሃይማኖት አባቶች ብቻ ነው መፈታት ያለበት ሲልም ቁርጥ ያለ ነገር መናገሩ ተሰምቷል። እንዲሁም አድማጮቻችን ከካቶሊክ ቤተክርስቲያን መልካም ነገር ተሰምቷል። እሱንም በሰዓቱ የምናቀርብላችሁ ይሆናል። በተለያዩ የመንግስት መስሪያ ቤቶች በዛሬው ዕለት ከፍተኛ የሆነ ስብሰባ እየተካሄደ እንደሆነም ተሰምቷል። እሱንም በተመለከተ የምናደርሳችሁ መረጃ ይኖራል። እስከ ፍጻሜ ድረስ አድምጣችሁ ሐሳብ አስተያየታችሁን እንድትሰጡን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከተለው ወደ እናንተ የምናደርሳችሁ ይሆናል። በመጀመሪያም ወቅታዊ ጉዳይን አስመልክቶ ከሶማሌ ክልል መግለጫ ተሰጠ። በሀገራችን ለውጥ ከመጣ በኋላ ባሉት ዓመታት መንግስት ህገ መንግስታዊ መርሆችን መሰረት በማድረግና በማክበር ዘርፈ ብዙ ስራዎችን ሲሰራ ቆይቷል። የሃይማኖት ተቋማት አንድነት መጠናከር የሀገርን ሰላምና ልማት ማረጋገጥ ዓላማውን ፋይዳውን በመረዳት በተቋሙ ውስጥ የነበሩ ልዩነቶች እንዲወገዱ አወንታዊ አስተዋጽኦ ማድረጉ ይታወቃል። በሃይማኖት ተቋማት ውስጥ የሚፈጠሩ አለመግባባቶች በዋናነት መፍትሄ የሚያገኙትም በራሳቸው በተቋም ውስጥ አሰራር እንደሆነ መንግስት በጽኑ ያምናል። በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ውስጥ የተከሰተውን ችግር የቤተክርስቲያኒቱ ቀኖና መሰረት ባደረገ ውስጠ ደንብ ሊፈታ ይገባዋል ሲል ገልጿል። ይሁን እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠረውን ችግር ከሃይማኖት ጉዳይነት አልፎ የተወሳሰበ በርካታ እኩይ ዓላማ ያላቸው የሀገር ውስጥና የሀገር ውጭ ፖለቲካ ኃይሎች ተቀናጅተው ኢትዮጵያን ለማዳከም እርብርብ እያደረጉ መሆናቸውን በመረጃና በማስረጃ ለማረጋገጥ ተችሏል። በመሆኑም ሃይማኖትን ሽፋን በማድረግ የሀገርና የሕዝብን ደህንነት አደጋ ላይ ሊጥሉ የሚችሉ ማናቸውም እንቅስቃሴ የሶማሌ ክልል መንግስት አጥብቆ ይቃወማል። የሀገራችን መልካም ገጽታ ከመገንባት ባሻገር ከፍተኛ ዲፕሎማሲያዊ ኢኮኖሚያዊ ፋይዳ ያለው የአፍሪካ ህብረት ጉባኤ ዝግጅት እየተጠናቀቀ በሚገኝበት በዚህ ወቅትም በተገቢው አካል ያልተፈቀደና የደህንነት ስጋት የሚፈጥሩ ሰላማዊ ሰልፍ ጥሪ ማድረግ ተገቢነት ያለው ጉዳይ አይደለም ሲል በመግለጫው ማካተቱ ተነግሯል። ክቡራን አድማጮቻችን በዛሬው ዕለትም በተለያዩ የሀገራችን ክፍሎች በህዝበ ክርስቲያኑ ላይ አሰራና እፈና እየተካሄደ መሆኑ ተሰምቷል። አዲስ ማለዳ መረጃውን እንዳደረሰችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወጣቶችና ጎልማሶች ማህበራት ህብረት ዋና ሰብሳቢ የሆነችው ወይዘሪት ፌቨን ዘሪሁን እንዲሁም ጣት ብሩክታዊት መታሰራቸው ተዘግቧል። በሌላ በኩል ዛሬ ጠዋት የማህበረ ቅዱሳን ደቡብ ማዕከላት ማስተባበሪያ ኃላፊ የሆኑት ዲያቆን መልካሙ ጸጋ ማንነታቸው ባልታወቁ አካላት ታፍነው መወሰዳቸውን ማህበረ ቅዱሳን ገልጿል። በተጨማሪም ባሳለፍነው ረቡዕ የፈረንሳይ ለጋሲዮንና የደብረ እንቁ ልደታ ለማርያም አካባቢ ተይዘው የታሰሩት ዲያቆን ታምሩ ጥጋቡ፣ ዘካርያስ አለሙና ጸጋ ደምሴ እንዲሁም እንዳለ ብርሃኑ የተባሉ ወጣቶችም ትናንት ፍርድ ቤት ይቀርባሉ የተባለ ቢሆንም ወጣቶቹ ፍርድ ቤት ሳይቀርቡም ወደ አዋሽ ሰባተኛ እንደተወሰዱ ለማወቅ ተችሏል። የመንግስት ኮሚኒኬሽን አገልግሎት ወቅታዊ ጉዳዮችን አስመልክቶ ትናንት ማምሻውን በሰጠው መግለጫ የፖለቲካ ዓላማቸውን በሃይማኖት ሽፋን ለማስፈጸም የሚሞክሩ ኃይሎችን በቁጥጥር ስር አውላለሁ ቢልም እያሰረው ያለው ግለሰቦች ግን ፍጹም ከእንደዚህ አይነት ጉዳይ ጋር የማያያዙ መሆኑ ከፍተኛ ቅሬታ እየተሰማበት ይገኛል። ከወደ አሜሪካ መረጃ ተሰምቷል።
የኢትዮጵያ አሜሪካውያን ሲቪክ ካውንስል ሰሞነኛ የቤተክርስቲያን ችግርን ለአሜሪካ ምክር ቤት በደብዳቤ እንዳሳወቁ ተሰምቷል። የኢትዮጵያ አሜሪካውያን ሲቪል ካውንስል ሰሞኑን ከተለያዩ ኮንግረሶች ጋር በወቅታዊ የሀገራችን ጉዳይ ውይይት ሲያደርግ ቆይቷል። በውይይቱም ካውንስላችን ግልጽ ደብዳቤ ለአሜሪካ በሶስተኛ ደረጃ ላይ ባለስልጣን ለሆኑት የምክር ቤት አፈ ጉባኤ ኬቨን ማካርቲ አስገብቷል። በኢትዮጵያ ኦርቶዶክስና አገልጋይ ካህናት የሚደርሰውን በደል፣ እስራትና ግድያ በመቃወም መግለጫ እንዲያወጡና ምርመራም እንዲደረግ ጉዳዩንም በቅርበት እንዲከታተሉ በአስቸኳይ ደብዳቤ ትናንት አስገብተን ጉዳዩን አይተው ምላሽ እንዲሰጡን ዛሬ የአፈ ጉባኤውን የውጭ ጉዳይ ኃላፊ ለካውንስላችን አረጋግጠውልናል ሲሉ ገልጿል። በኢትዮጵያ በዘር ምክንያት የጠቅላይ ሚኒስትር ዶክተር አብይ መንግስት ሆን ብለው የሚያደርገው ማዋከብ እንዲመረመር በተጨማሪም ጠይቋል። በተያያዘም ይህ ጉዳይ የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ቅርቢያ በመስጠት እንዲያየው በግልባጭ እንዲያውቅም ተደርጓል። በመጨረሻም ይህንኑ ደብዳቤ ለሶስተኛ የኮሎራዶ ኮንግረስማን አስገብተናል፣ ምላሹንም በቅርብ እየጠበቅን ነው ሲሉ አሳውቋል። ኢትዮጵያውያን አሜሪካውያን ይህንኑ ደብዳቤ የኮንግረሳችሁ ሁሉ ለሴናተሮቻችሁ ማስገባት የምትችሉ መሆኑን ማሳወቅ እንወዳለን ሲል የሲቪክ ማህበሩ በዛሬው ዕለት ገልጿል። እንዲሁም አድማጮቻችን በዛሬው ዕለት ዶክተር አብይ አህመድ እንዲሁም ብፁዕ ቅዱስ አቡነ ማትያስን ጨምሮ 15 ሊቃነ ጳጳሳት በኃይሌ ገብረስላሴ አሸማጋይነትም በቤተ መንግስት እየተወያዩ እንደሆነ ተገልጿል። ከዚህ በፊት ደራርቱ ቱሉ ኃይሌ ገብረስላሴና ባለሀብቱ ወርቁ አይተነው ወደ ሲኖዶስ በማቅናት ሽምግልና እንዲፈጽሙ ቅዱስ ሲኖዶስን መጠየቃቸው ይታወቃል። በሰዓቱም ቅዱስ ሲኖዶስ ለሽምግልና ስለመጣችሁ እናመሰግናለን። ከዛ በፊት ግን መንግስት በጸጥታ ኃይሎች የሚያዋክባቸውን ምዕመናትና ካህናትን ያስቁም፣ ከዛ ውጪም ህገወጥ ቡድኑን እያገዘ ወደ ቤተ ክርስቲያንና ወደ ተለያዩ ሀገረ ስብከቶች የሚወስድበትን ነገር አደብ ይግዛልን ማለታቸውን ተስተውሏል። ነገር ግን በጉዳዩ መንግስት ሳይስማማ በመቅረቱም እርቁ ሳይፈጸም መቆየቱ ታውቋል። ከበሰሞኑ በዜና መረጃችን ለእናንተ እንዳደረስናችሁ ኃይሌ ገብረስላሴም የሽምግልናውን ስራ እንደገና መጀመሩ ታውቋል። በትናንትናው ዕለትም የኢትዮጵያ ኦርቶዶክስ ቤተክርስቲያን ባወጣችው መግለጫ መንግስት በ48 ሰዓታት ውስጥ መልስ የማይሰጠን ከሆነ በመላው ኢትዮጵያ የካቲት 5 ሰላማዊ ሰልፍ እንወጣለን ማለታቸውን ተከትሎ መንግስት ከፍተኛ ስጋት ውስጥ መግባቱ ይታወቃል። በዚህም በትናንትናው ዕለት መንግስት ባወጣው መግለጫ በፍጹም እንደዚህ አይነት ሰላማዊ ሰልፍ አይካሄድም ሲል ጉዳዩ መካረሩ ታውቋል። ታዲያ በዛሬው ዕለት በሻለቃ ኃይሌ ገብረስላሴ መሪነት ብፁዕ ቅዱስ አቡነ ማትያስን ጨምሮ 8-15 ሊቃነ ጳጳሳት ቤተ መንግስት ተገናኝተው ከዶክተር አብይ ጋር ውይይት እያካሄዱ እንደሚገኙ ምንጮች ገልጸዋል። ወደ ቀጣይ መረጃ ስንሸጋገር ክቡራን አድማጮቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህመማችን ነው፣ ክብሯ ክብራችን ነው ስትል የሮም ካቶሊክ ቤተክርስቲያን ገለጸችም። የሮም ካቶሊክ ቤተክርስቲያን የአጋርነት ደብዳቤ በፖፕ የክርስቲያን አንድነት ፕሬዝዳንት በኩል ልካለችም። ብፁዕ ካርዲናል ኩርት ኮፕ የፓፕ ፍራንሲስ የክርስቲያን አንድነት ፕሬዝዳንት እንደገለጹት ከሆነም በተፈጠረው ችግርና ሁኔታ ጥልቅ ሐዘን እየተሰማን ሲሆን ለቅዱስ ሲኖዶስ ያለንን አጋርነት በመግለጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነትን ለመጠበቅ የሚደረገውን ጥረት በሙሉ እንደግፋለን ሲሉ ገልጿል። በመልእክታቸውም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ በላከው የመጀመሪያው መልእክት አንድም ብልትስ ቢሰቃይ ብልቶቹ ሁሉ ከእርሱ ጋር ይሰቃያሉ፣ አንድ ብልት ቢከብር ብልቶቹ ሁሉ ከእርሱ ጋር ደስ ይላቸዋል የሚለውን ጥቅስ በመጥቀስ ህመሟ ህመማችን ነው፣ ክብሯም ክብራችን ነው ሲሉ በአጽንኦት ገልጿል። በመጨረሻም የእመቤታችን ቅድስት ድንግል ማርያም ወላዲተ አምላክና የቤተ ክርስቲያናችን አንድነት በምልጃዋ እጅግ የተከበረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አንድነቷን፣ ደህንነቷ እንዲጠበቅ ታደርግልን ሲሉ በደብዳቤያቸው ሀሳባቸውን ገልጸዋል። እንዲሁም አድማጮቻችን በዛሬው ዕለት በተለያዩ የሀገራችን ክፍሎች ከፍተኛ መስሪያ ቤቶችም ስብሰባ እየተካሄደ መሆኑ ተደምጧል። በተለይም በአዲስ አበባ በትምህርት ቤቶች ዛሬ ትምህርት የለውም ማለት መባሉን ተከትሎም መምህራን ስብሰባ እንደገቡ ታውቋል።
ከመምራኑ ጭም በተለያዩ የሚኒስተር መስሪያ ቤቶች ከፍተኛ አመራሮች አማካኝነት በዛሬው ዕለትም ወቅታዊ ጉዳይን መሰረት ያደረገ ስብሰባ እየተካሄደ መሆኑ ተሰምቷል። በዚህም እንግዲህ በፊታችን እሁድ ይካሄዳል ተብሎ የሚታሰበውን ሰላማዊ ሰልፍ አስመልክቶ መንግስት ከፍተኛ ጭንቀት ውስጥ መግባቱን ተከትሎ ህብረተሰቡን ሐሳብ ለማስቀየር በሚመስል መልኩ ስብሰባውን እያካሄደ ነው ሲሉ የስብሰባው ተሳታፊዎች እየገለጹ ይገኛሉ።